ሰላም ውድ ተመልካቾቻችን፣ ዜና ነው። በመቀሌ ከተማ የእድገትና ትራንስፎርሜሽን እቅድ በሚል በገዢው የህወሓት ኢህወዴግ ስርዓት የተጠራው ስብሰባ ያለምንም ፍሬ መበተኑ ታወቀ። እንደ ምንጮቻችን መረጃ መሰረት በመቀሌ ከተማ የሰማዕታት ሐውልት ማዘጋጃ ቤትና አጋዚ መሰብሰቢያ አዳራሽ ከሰኔ 22 2007 ዓ.ም ጀምሮም እስከ ሰኔ 25 2007 ዓ.ም ከሁሉም ሴክተር መስሪያ ቤቶችና የህወሓት አባላት የተሳተፉበት ስብሰባ ላይ እንደ አጀንዳ ተይዞ ወደ ስብሰባ የቀረቡት ያለፈው ዓመት የእድገትና ትራንስፎርሜሽን እቅድ አፈጻጸም የሚል እንደሆነና የመድረኩ መሪዎች የአምስት ዓመት ሪፖርት ካቀረቡ በኋላ በሶስቱም የመሰብሰቢያ አዳራሽ የነበረውን ህዝብ ከህወሓት አባላት ውጭ ፊስካን በመንፋት ተቃውሞውን እንደገለጸ መረጃው ጨምሮ አስረድተዋል። መረጃው በማከል ስብሰባ በመቀሌ ከተማ ከንቲባና በዶክተር ገረዝ ጊሄር እንደተመራና በተሳታፊዎች የቀረበውን የተቃውሞ ሐሳብም ተመዝግቧል የተባለ እድገት የት አለ? ወጣቶች በሀገራቸው ሰርተው እንዲኖሩ መንገድ ለምን አይመቻችም? ባለፈው አምስት ዓመት ብዙ የሥራ አጥነት እንቅርፋለን ብላችሁ ነበር። ለምን አልተተገበረም? ሰዎች ፍትህ በማጣታቸው የተነሳ እየተሰቃዩ ናቸው ይሙልና ሌሎችም ጥያቄዎች ቢያቀርቡም በመድረኩ መሪዎች ግን አጥጋቢ መልስ ስላልተሰጣቸው ሳይስማሙ ከአዳራሹ እንደተበተኑ ለማወቅ ተችሏል። በኦሮሚያ ክልል ወሊሶ ከተማና አካባቢው የሚኖሩ አርሶ አደሮች በኦህዴድ ካድሮች ለምን የኛ አገልጋዮች አትሆንም እየተባሉ በላያቸው ላይ ግፍ እየተፈጸመባቸው እንደሚገኙ ተገለጸ። ምንጮቻችን ከከተማው እንደገለጹት በኦሮሚያ ክልል ወሊሶ ከተማ የሚገኙ አርሶ አደሮች የካድሬዎቹ መሬት ተገደው እንዲያርሱት መደረጉን የገለጸው መረጃው አቶ ሲሳይከል ካይ የተባለ የስርዓት ፖሊስ አባል ሰኔ 29 2007 ዓ.ም አቶ ጫላ ፈይሳ በተባለ አርሶ አደር መሬትን ለምን አላረስክልኝም በማለት ስላፋጠጠበት አርሶ አደሩም በእኔ ጉልበት ልትጠቅም ልታስፈራራኝ አይገባህም ስላለው ብቻ ፖሊሱ ጥይት ተኩሶ እጁን ስላቆሰለው አቶ ጫላ ፈይሳ በከባድ ቆስሎ ወሊሶ ሆስፒታል ተኝቶ እንደሚገኝ ለማወቅ ተችሏል። መረጃው ጨምሮ እንዳስረዳው የስርዓቱ ካድሬዎች የግፍ ተግባር በወሊሶ ከተማ ብቻ የታየ ሳይሆን በሁሉም የሀገራችን አካባቢዎች እየታየ ያለ የነበረና መሆን መረጃው ጨምሮ አስረድተዋል። በኦሮሚያ ክልል ሰሜን ሸዋ ዞን የሚገኙ የመድረክ ተቃዋሚ ድርጅት አባላት በስርዓቱ ካድሬዎች ግፍ እየተፈጸመባቸው እንደሆነ ምንጮቻችን ከቦታው ገለጹ። በኦሮሚያ ክልል ሰሜን ሸዋ ዞን የሽኖ ከተማ ነዋሪ ሆነው አቶ ጉታ ያዴታ የተባለ የመድረክ ተቃዋሚ ድርጅት አባል ሰኔ 21 2007 ዓ.ም ከሳንዳፋ ወደ ሽኖ እየሄደ በነበረበት ሰዓት መንገድ ላይ ጠብቀው ቡድላ ጭንቅላቱ በመምታት ገድለነዋል ብለው ጥለውት መሄዳቸውን የተገኘው መረጃ አስታውቋል። መረጃው በማከል በከባድ ድብደባ የተጎዳውን ወገን መንገድ ላይ ተጥሎ ያዩትን የአካባቢውን ህብረተሰብ ወደ ፖሊስ አስታውቀው እንዲነሳ ካደረጉት በኋላ የደበደቡኝ ሶስት የስርዓቱ ካድሬዎች ናቸው፣ አስቀድሞ የመድረክ አባል በመሆኔ ብቻ በተደጋጋሚ እያስፈራሩን ቆይተዋል በማለት ቃሉን እንደሰጠ የአይን እማኞች መናገራቸውን መረጃው አክሎ አስረድተዋል። የመቀሌ ከተማና የአካባቢው ህዝብ ፍትሐዊ ባልሆነ የግብር አከፋፈል ምክንያት ብሶቱን እያሰማ መሆኑን ምንጮቻችን ከከተማው አስታወቁ። የመቀሌ ከተማና የአካባቢው ህዝብ ፍትሐዊ ባልሆነ የግብር አከፋፈል ምክንያት ብሶቱን እየገለጸ መሆኑን የገለጸው መረጃው ከሐምሌ 1 2007 ዓ.ም ጀምሮ በየደረጃው እየተካሄደ ባለው ስብሰባ ከተነሱ ጥያቄዎች መካከል መንግስት እየተጠቀመ ያለው የግብር አከፋፈል ግምታው እንጂ ሳይንሳዊ አይደለም፣ አንድ አይነት ካፒታል ያላቸው ነጋዴዎች የተለያየ ግብር እንዲከፍሉ እየተደረገ ነው፣ በጥናት ባልተደገፈ የግብር አከፋፈል ህዝቡ እየተሰቃየ ነው፣ ለምን ይህን ይሆናል ብለን ብንጠይቅም ቆይተን እናጠናዋለን ስለሚሉን ሳንወድ ተበድረንም ቢሆን እየከፈልን ነው፣ የሚያበድራቸው ያጡት ደግሞ ወደሚመለከታቸው አካላት እየሄዱ የንግድ ፍቃዳችንን ተረከቡን እያሉ እንደሆኑ ለማወቅ ተችሏል። አንከፍልም ብለው የንግድ ፍቃዳቸው ካስረከቡ ነጋዴዎች መሃል ወይዘሮ አስተረዳ የሮማናት ቁርስ ቤት ባለቤት፣ አቶ ማአሾ ሊላይ የማስተር ኤሌክትሮኒክስ ባለቤት፣ ወይዘሮ ፋጥማ ኑር ሁሰን የላውንድሪ ባለቤት የሚገኙባቸው እንደሆኑ መረጃው አክሎ አስረድቷል። በደቡብ ኢትዮጵያ ህዝቦች ክልል ሚዛን ተፈሪ በተባለው አካባቢ የሚገኙ ወጣቶች
በቡድን በመሆን ቢያርክ ታጣቂ ኃይሎች ላይ በወሰደ እርምጃ በርካታ ወታደሮች ሙትና ቁስለኞች እንደሆኑ ለማወቅ ተችሏል። በዚህ ሳምንት በደቡብ ህዝቦች ክልል ሚዛን ተፈሪ ቴቤ በተባለው አካባቢ የሚገኙ ወጣቶች በቡድን ተደራጅተው ፖሊስ ጣቢያ በመግባት ድንገተኛ ማጥቃት ማድረጋቸውና 3 የስርዓት ፖሊሶች ሲሞቱ በርካታ እስረኞች እንዳመለጡ ተገለጸ። እነዚህ በቡድን መሳሪያ ታጥቀው ሲንቀሳቀሱ የነበሩ ወጣቶች ፖሊስ ጣቢያው ካጠቀ በኋላ ለረዳትነት ተብለው በርካታ የስርዓት ወታደሮች ወደ አካባቢው በመጡበት ጊዜ ወጣቶቹ በበኩላቸው በቂ ዝግጅት አድርገው በመቆየታቸው ተነሳ። ወታደሮች ላይ ከፍተኛ ጥቃት በመሰንዘራቸው ምክንያት በርካታ የስርዓት ወታደሮች ሙትና ቁስለኞች ሊሆኑ መቻላቸውና ቀላል የመቁሰል አደጋ የደረሰባቸው ደግሞ አማን በተባለ ሆስፒታል ገብተው እንዲታከሙ ሲደረግ በከባድ ቆሰሉትና የሞቱትን ደግሞ በሄሊኮፕተር ተጭነው ወደ አልታወቀ ቦታ መወሰዳቸው መረጃው አክሎ አስረድቷል። በደቡብ ህዝቦች ክልል የሚኖር ህዝብ በኤሌክትሪክ ኃይል መቆራረጥ ምክንያት እጅግ ተቸግሮ እንዳለ ምንጮቻችን ከአካባቢው ገለጹ። በምንጮቻችን መረጃ መሰረት በደቡብ ህዝቦች ክልል ኮምባታ ዞን ድራሜ ከተማ የሚገኝ ህዝብ በኤሌክትሪክ ኃይል መቆራረጥ ምክንያት ተቸግሮ እንዳለ ከገለጸ በኋላ በድራሜ ከተማ በተለይም ከሰኔ 25 2007 ዓ.ም ጀምሮ የመብራት ኃይል አገልግሎት ስለሌለ ነዋሪው ህዝብ እለታው ኑሮውን ለማሳለጥ እንዳልቻለና በተለይ ደግሞ የሆቴልና ቁርስ ቤት ባለቤቶች ውድ ነጋዴዎች ከአስተዳደሩ መፍትሄ በማጣታቸው የተነሳ ድርጅታቸውን ለመዝጋት እንደተገደዱ ለማወቅ ተችሏል። መረጃው ጨምሮ እንደገለጸው አስተዳደሩ ጥያቄውን ላቀረቡት የከተማ ነዋሪዎች መልስ ሲመልስ ማነታቸው ባልታወቁ ሰዎች የመብራት መስመሩን እንደተበላሸና ለተወሰነ ጊዜ ታገሱን በማለት ያላንደች ለውጥ ለአንድ ወር ያህል ሳይስተካከል እንደቀረና በዚህ ኢፍታው ተግባር ተስፋ ያጡት ነዋሪዎችም ለሐምሌ 8 2007 ዓ.ም ተብረ ሰላማዊ ሰልፍ ለማድረግ በዝግጅት ላይ እንደሚገኙ መረጃው አክሎ አስረድቷል። ዜናው እዚህ አበቃ። ሰላም። ኢትዮጵያና የሰብአዊ መብት ሁኔታ። የቀድሞ ጠቅላይ ሚኒስትር መለስ ዜናዊ በነሐሴ ወር አጋማሽ 2004 ዓመተ ምህረት መሞታቸውን ተከትሎ በአገራችን የተተካው አዲስ አመራር ሰብአዊ መብቶችን የሚመለከቱ ማሻሻያዎች እንደሚያደርግ ተጥሎ የነበረው ተስፋ ተዳፍኖ በመቅረቱ ተጨባጭ የሆነ የፖሊሲ ለውጥ ሊያመጣ አልቻለም። የኢትዮጵያ ባለስልጣናት ሐሳብን የመግለጽ የመድራጀትና በሰላም የመሰብሰብ ነጻነት ላይ የጣሉትን ጥብቅ ገደብ ማስፈጸማቸውን የቀጠሉበት ሲሆን የሲቪል ማህበራትንና ነጻ መገናኛ ብዙሃንን እንቅስቃሴ ለማዳከም አፋኝ ህጎችን ይጠቀማሉ ብቻ ሳይሆን ግለሰቦችንም ፖለቲካው መነሾ ያላቸውን ክሶች በመመስረት የጥቃት ኢላማ ያደረጓቸው ይገኛሉ። መንግስት በተለያዩ ተቃዋሚ ድርጅቶች ላይ ጣልቃ መግባቱን የተቃወመው ንጹሃን ወገኖቻችን በጸጥታ ኃይሎች የዘፈቀደ እስር፣ እገታ፣ ድብደባና ሌሎች ተገቢ ያልሆኑ አያያዞች በላያቸው ላይ ፈጽሞባቸዋል። የታሰሩትን የተቃዋሚ አባላትና መሪዎች የፍርድ ሂደታቸው ለህዝብ፣ ለመገናኛ ብዙሃንና ለቤተሰቦቻቸው አባላት በይፋ አልተገለጸም። እጅግ አወዛጋቢና መሰረታዊ ግድፈት ያለባቸውን ድንጋጌዎች በያዘው የሀገሪቱ የጸረ ሽብርተኝነት ህግ መሰረት ጥፋተኛ የተባሉ ተቋሚ መሪዎችና ጋዜጠኞች አሁንም በስር ላይ እንደሚገኙ ይታወቃል።
كهاجر وست بمي غنيو غبينا كوچ بمي مت ارداتا بمي دغفو صفات يالاچو يلمات بروغراموچ افصا سمكنيات يتلياجو ماهبرسب تولاجوچ يالبقي مككر ويم منم اينت كاسا سايكفلاچو كمونارياو انديفناقلو كما ادرغاچو بلاي يصتا هيلوچ نواري وچن كمونوريا قياچو انستو ود ليلا بوتا لماسفر هايل ማስፈራሪያና ዛቻ እየተፈጸሙ እንደሆነ ሁሉም ያገሬው ህዝብ የሚያውቀው ጉዳይ ነው። በሰላም የመሰብሰብ ነጻነት በተመለከተም ከሀገሪቱ አጠቃላይ ህዝብ ቢያንስ 30 በመቶ የሚሆነውን ቁጥር የሚይዙት የኢትዮጵያ ሙስሊም ማህበረሰብ አባላት ተከታታይ ህዝባዊ ተቃውሞ ማድረጋቸውና ይህንን የተቃውሞ እንቅስቃሴውን ለመክታት መንግስትን ኃይል በመጠቀም የዘፈቀደ እስርና ድብደባ በተቃዋሚዎች ላይ መፈጸሙና አሁንም እየቀጠለበት መሆኑን ይታወቃል። ስርዓቱ ባጸደቀው የሽብርተኝነት አዋጅ መሰረት ክስ በተመሰረተባቸው የተቃውሞ እንቅስቃሴ መሪዎች ላይ ከፍተኛ ግፍ ተፈጽመዋል። ይህ ጸረ ህዝብ ድርጊት ከፍተኛው ፍርድ ቤት የፍርድ ሂደቱን መገናኛ ብዙሃን ዲፕሎማቶች የቤተሰብ አባላትን ጨምሮ ህዝቡም እንዳይከታተለው ዝግ በማድረግ ንጹሃን ዜጎች በስር ላይ ያሉ ኢሰብአዊ አያያዝ እየተፈጸመባቸው እንደሆነ በተለያዩ ጊዜያት ተደጋግሞ ተነግሯል። እነዚህ ንጹሃን ወገኖች ጠበቃ እንዳያገኙና ከቤተዘመድ ጋር ለመገናኘት የነበራቸው ችግር ጨምሮ የፍርድ ሂደቱ በህግ በተቀመጡ ስርዓቶች አግባብ መካሄዱን ያቄ ውስጥ የሚከቱ በርካታ ግድፈቶች ተፈጽመዋል። በተከሳሾቹ ላይ በመንግስት ቴሌቪዥን ወንጀላና ክስ ያለበት መረጃ በማስተላለፍ መንግስት ተከሳሾቹ ከፍርድ ውሳኔ በፊት መብታቸውን የሚጋፋ ድርጊት መፈጸሙና መንግስታው በሆነው የኢትዮጵያ ቴሌቪዥን ጂሃዳዊ ሐረካት የሚል ርዕስ ያለው የፊልም ፕሮግራም በማስተላለፍ የተከሳሾቹ የፍርድ ሂደት ከመጀመሩ በፊት በቁጥጥር ስር ያሉ የተቀነባበረ ክፍል እንዲታይ መደረጉና ከዚህ በመነሳትም ፕሮግራሙ የተቃወሙት መሪዎች እንዳሸባሪዎች በመቁጠር የሙስሊሞቹን የተቃውሞ እንቅስቃሴ ከአክራሪ የእስልምና ኃይሎች ጋር በማነጻጸር በላያቸው ላይ ግፍና ስቆቃ እንዲፈጸም ተደርጓል። ለማጠቃለል ባግራችን ውስጥ ያለው የሰባው መብት ሁኔታ እንደ መንግስት ባግሪት ውስጥ ያለው የኢሃዴግ ስርዓት ስልጣን ከያዘበት እስካሁን ድረስ ምንም አይነት መሻሻል ሳይያሳይ ለ24 አመት ያህል ጸረ ዲሞክራሲያው ባህሪያቱ ከቀን ወደ ቀን በማጠናከር እየሄደበት ያለ ሁኔታ መሆኑን አውቀን ትግላችንን አጠናክረን ማስቀጠል ይገባናል።
ለአንድነትሽ ልውጣ ወደ ትግል ይክፋኝ ሸግረኝ ለራብ ለጠማ ህይወቴ ልክፈልልሽ